በዛሬው መሰናዶ ከባል ጋር የተያያዙ ቪዲዮዎች እንዲሁም ሌሎች ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። የዚህ ሃይማኖት ተከታዮች ትልቅ መቀመጫ ያላቸውን ሴቶች ነው የሚያመልኩት። ኖ ኖ ኖ ለዚያር እንደካተካዘጨዘጨለውስቡ ቺኮቹ የሚሆኑትን ልንገራችሁ እዚህ ጋር። ሰላም እንዴት ናችሁ የተከበራችሁ የተወደዳችሁ ቻናሌ ቤተሰቦች? ወዲቶም ነኝ። ዛሬም ተመልሼ መጥቻለሁ እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ጀላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉን ቪዲዮ ተመለከታችሁ ዘና ፈታ ማለት ብቻ ነው። ይመቻችሁ። በዚህ በዓል ዶሮ 1000 ብር ገብቷል እና በጣም መነጋገሪያ ሆኗል። ሰው ታዲያ ዶሮን እንዴት ነው እየተጠቀመ ያለው የሚለውን እስኪ እንመልከት። ሰዎች እንዴት በግ 22000 ብር ይባላል? ለጥሪ ራሱ ይከብዳል። ከዚህ ምን ብሎ ያስቀንሳሉ? ነታቸውን የተከራከሩት 22000 ብር በግ በጣም ከባድ ነው። ሺውለት በዲግሪ ተመረቁ እንዴ? በእውነት አይሁን። ይሄ ማስትሬት አለ ላል የዶሮ ሺ ስንታል ሺ ሁለት ሲሞትስ ወይ ሲሞትስ አይደለም ሲታረድ ቢላ ስንት ገባ? ቢላ ስንት ገባ? ዛጋ 500 ቢላ 500 የዶሮ ቅቤ አለ፣ ማቁላ አለ፣ እንቁላል አለ፣ ዶሮ ሽንኩርት አለ። ዶሮ ቆይ ዶሮ 14 ምን ልትሆነ እንዴ? አልሆነ ማለት እና ምንድን ነው ዶሮ 1200 ብር የሆነው? ይሄ ዶሮ ለመብላት እኮ ዶሮ በላይ ሰው በላውት ነው በላኝ ነው የምለው እንጂ በላይ ነው። እና ይሄ ዶሮን ለማረድ አሟሟቱ ደስ ይላል። ቅቤ ውድ ነው፣ ሽንኩርት ውድ ነው፣ ከሰሉ ውድ ነው። ዶሮ አቁመናል። ይሻላል። ድምፁ ስጠኝ ዶሮ። አሁን እኔ ዶሮ አሁን ዶሮን ተከራይቼ ወደ ቤት እየሄድኩ ነው። ከአመት በዓል ውጭ መልሳለሁ። አመሰግናለሁ። መልካም በዓል። እውነት ነው። ዶሮውን በላ ነው ሳይሆን ዶሮ በላ ነው። አይታችሁታል። ዶሮ ብቻውን 1200 1000 ብር ነው እየተባለ ያለው። እዛ ላይ ደግሞ ዶሮውን ለመስራት ብዙ ማቴሪያል እንጠቀማለን። እሱ ሲደማመር ሰራሁትና በጣም ብዙ ብር ነው የሚሆነው፣ አንድ ዶሮ ለመስራት ማለት ነው። ሌላ ደግሞ አንድ በጣም ያሳቀኝ ቪዲዮ አለ። ለፋሲካ የተገዛ ዶሮ በምን መልኩ እየተንከባከቡት እንዳለ እስቲ ቪዲዮ እንመልከት። ጥፍሯን ተቀብታ ፒስቲካል ከያለ ያንገጨልኝ ዓለማችን ላይ ከ4200 በላይ ሃይማኖቶች አሉ ተብሎ ይገመታል። ከነዚህ እምነቶች መካከል አንዱ የሆነው አዶኒቶሎጂ ሲሆን የዚህ ሃይማኖት ተከታዮች ትልቅ መቀመጫ ያላቸውን ሴቶች ነው የሚያመልኩት። እኔን ጥያቄ የሆነብኝ ንስሐ እንዴት ነው የሚገቡ ነው። 7% የሚሆኑት ወንዶች ፓሩረሲስ በተባለ የጭንቀት በሽታ ተጠቂ ናቸው። ይህ ማለት አቅራቢያቸው ላይ ሰው ካለ ለመሽናት አለመቻል ማለት ነው። በየቀኑ አይጥን ከኮሮኮርክ የትም ቢያይህ መሳቅ ይጀምራል። ወይ ጉድ! ይህ በምስሉ ላይ የምትመለከቱት ካርፔት አላርም ክሎክ ይባላል። አላርም ሞልታችሁ ከተኛችሁ በኋላ ጠዋት ላይ ሲጮ ተነስታችሁ በሁለት እግራችሁ ካረገጣችሁት በስተቀር መቼም ጩኸቱን አያቆም። ይሄ ለእኛ አሪፍ መድኃኒት ሳይሆን አይቀርም። ይህ ቪዲዮ እውነት በጣም ነው ያስገረመኝ። ዩት ውሃው በፕላስቲክ ነው ያለው፣ ግን ይፈላል፣ አይቃጠልም ምናምን። እንዴት ሀው ዩት እየፈላ ነው፣ ግን ምንም አይሆንም። ውሃ አይፈስም፣ ላስቲኩ አይቃጠልም። ይህ ቪዲዮ እውነት በጣም ነው ግራ ያጋባኝ። ማለት ላስቲክ ነው፣ እኔ እንዳየሁት እንግዲህ ላስቲክ ነው። ላስቲክ ከሆነ መቅለጥ አለበት እሳት ላይ ሆኖ ነው ወይስ ሌላ ማቴሪያል ነው? እስቲ የገባችሁ ሰዎች ኮሜንት ላይ አስቀምጡልኝ። ይሄ ብሔራዊ ሎተሪ እንዳይመስል፣ ብሔራዊ አረቄ ነው። ሹፍ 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 ሹፍ። ጉበቱ ኬት መጣ? ቆይ እንጂ ያስብል። አረ ጓደኛዬ፣ አሁንስ እንደው ተቃጠልኩ። ምን ነው ምን ሆንክ አንተ? እንደሆነ በቃ ማማራር አይሰለችም አይደል? ሁሌ እንዳማረርክ ምን እባክህ ሲያቀብጠኝ የጠንቋይ ልጅ ጠብሼ ትላንትና ስራ ቦታ ድረስ መታ ምን እንዳለች ብሰማት። ምን ነው ምን ብላህ ነው እንደዚህ ያናደደች? ለምንድን ነው ከነገ ወዲያ የምትማግጥብኝ ብላ አልቀወጠችው መሰለ?
ለምንድን ነው ከነጎሪያ የምትማግጥብኝ? በጣም ነው የተመቸኝ። የጠንቋይ ልጅ ማን ጥበሳለ አንተ ሲጀመረ? ይህ ቪዲዮ በጣም ይገርም። ክለብ ውስጥ ነው ይዋቸው። በጣም ሲወዘፈኑ ግን ቀይ የተከበበባቸው ሰዎች ይዋቸው። ራሳቸው ሙሉ ሚጭ ኤፎን አድርጎ መሆን ያለበት ነው። ሌላ ታሪክ ውስጥ ነው ትሽቀረ አንቺ ሰው ለመንገድ ትሽቀረ ቀሪያለ እሱ ምን ያለበት እንደዚህ ነው ያለበት። ዲኮር ባላለው ስንት አይነት ዲኮር ሰርቻለሁ የባጃጅ ግን በሰው ለገና መጀመሪያ የሞኑ ያስታውቃል። አረ ልጁን ተጫወታ። ይሄ አናር ጆከር ይባላል። አናር ፈለጋችሁችንም በስቲከር ዲዛይነር ዘጋኝ ዘጋኝ ልጁን ተጫወተበት እኮ የሆነ ሌላ ፍጥረት ነው የሚመስለው። በጣም ነው ልጅ ሞዳ ሱዙቻቹ ታቋታለሽ ደምቲቭ ላይ እኔ ምልሽ ነ ነሻቹ ጋ ደውለው ሰርፕራይዝ አለ ድጋሚ እንድትቀረጽ ሰኞ ይዛትና አላለኝ መስለሽ? ምን ይመስልሻል? ስንቴ ነው የምትሄደው? እኮ ስንቴ ነው የምትሄጂ? ነገር አለ ምን አንይላ እ ምን ያዘጋጅልሽ? ምን ያዘጋጀልሽ? ቀሚስ ምናምን? አይ ቀሚስማ አታይ አይደል? ለፍኩኝ አይደል? አይ እንዴ አራዲዬ ልጅ ምን ነካሽ? እና ምን ያዘጋጅ? ነፍ ሌላ ነገር ሻንጤውስጥም ራሱ ነፍ እሸቱ ሰጠኛልም ራሱ ነፍ ነፍ አ ቱቶም ራሱ ለፍዳቸው ያሉሽ የአብይ ጾም እና የሙስሊም ጾም አንድ ላይ ስለሆነ ምን አሉት? እሺ የአብይ ጾም እና የእስላም ጾም አንድ ላይ ስለሆነ ምን አሉት? ገምት እስቲ አብይ አብይ አጭሮ እንዳይመቸኝም የምትሉ ሴቶች ባልነው ወይስ የተሰቀለ ቃም ያወርድ ሰው ነው የምትፈልጉት? አጭሮ እንዶች እንግዲህ ተቆርቋሪ አግኝታችኋል። እስቲ ሴቶች ተሳተፉ። ለምንድን ነው ረጅም ወንድ የምትወዱት? ጋይስ እኔም ገርሞኛል የሰው ልጅ እንዴት እንደዚህን ታሳይ መጣለት ይችላል። እና መረጃው ምን ይላል መሰላችሁ? እዚህ ጋር የምትይወት ኮረዳ በአራት ወንዶች አስገድዶ ደፍሮት ማለት ነው። ከደፈሩት በኋላ ደግሞ ጠብሶ በልቶታል ይላል። እና አስቡት እንሽላሊት ነው እንሽላሊት ማለት ነው። ጭካኔውን ተውት። እንዴት እንደዚህን ታሳይ መጣለት ይችላል? እንሽላሊት መድፈር ከዛ ደግሞ መብላት ምን አይነት ግዜ ላይ እንደደረሰን አያችሁልኝ አይደል? እሺ ስፖርት ሰሮን ይላል ጀመርሽ ወይስ? አረ በእናት እኔ እኮ በጣም ሰራፍ ነኝ። ስፖርት የሚባል ነገር በጣም ነው የሚያስፈራኝ። ያው ነው ይሄን እና የመጣው ዝም ብሎ ነው የመጣው? አዎ ቅርጽሽ የመጣው ዝም ብሎ ነው ማለት ያለ You got the answer, right? አየምር ግን ማለት ነው ኮንፊደንሽን ቢውል ያረጋልሽ እሱ ነው ያስባለው። አይ ዶንት ቲንክ እኮ ግፍት ነገር ነው ያው ያለው ሰው አለ የሌለው የለውም። አም ቢዩቲፉል ሶ ዩ ኖ if you have everything you need to be like and confident I guess there's not a muscle. I'm beautiful so ታውቂ ቦለቱ ተብረ ቤዚል ሲቀራበት የባጃጅ ሹፌር አሁን ይሄ ባለባጃጅ ኮቺን 200 ብር ለማግኘት ስንት ተሰቃይቶ ነው? ግን ቢያንስ እንደዛ ለፍቶ ላገኘው ነገር ክብር የለውም። የሚያደርገው ነገር አያችሁታል? ከሚስቱ ጋር በፍቅር ይኖር የነበረ አንድ በጣም ደሃ የሆነ ሰው ነበር። አንድ ቀን ሚስቱ ጸጉሯን የምታስይዝበት የጸጉር ማስያዣ ተሰበረባትና
እንዲገዛላት ተጠየቀችው። ባለም ምንም ብር እንደሌለውና የእጅ ሰዓቱን እንኳን ማሰራት ስላልቻለ የማይሰራ ሰዓት አድርጎ እንደሚዞር እያዘነ ነገራትና ወደ ስራ ሄደ። በመንገዱም ላይ አንድ የሰዓት መሸጫ መደብር አገኘ። ወደ ሱቁም ገብቶ ሰዓቱን ሸጠ። በመቀጠልም ሌላ ሱቅ ገባና ለሚስቱ በጣም የሚያምር የፀጉር ማስያዣ ገዛላት። ምሽት ላይ ከስራ ወደ ቤቱ ሲመለስ ሚስቱ እንዴት ደስ እንደሚላት በልቡ እያሰበ ነበር። ቤት ገብቶ ሚስቱን ሲያያት ግን ደነገጠ። ያ የሚያምረው ዘንፋላ ፀጉሯ ተቆርጧል። ባለማመን ስሜት ውስጥ ሆኖ ምን እንደተፈጠረ ጠየቃት። እሷም አለች፣ አንተ ወደ ስራ ስትወጣ እኔም ወደ ውበት ሳሎን ሄጄ ነበር፣ ፀጉሬን ሸጥኩና ይህን ሰዓት ገዛሁልህ አለችው። እሱም ውሎን ነግሯት ካበቃ በኋላ የገዛላትን ዕቃ ሰጣት። ሁለቱም በፍቅር ተቃቅፈው በእንባ ታጠቡ። ለዚህ ነው እኛ ጥሩ ዘሮች ፍቅር በአእምሮ አስበህ በአፍ በአንደበት የምታወጣው ቃል ሳይሆን በስራና በተግባር የምታሳየው በልብ ውስጥ ያለ የሁሉም ነገር የበላይ ነው የምንለው። ኤግዛክትሊ ፍቅር አፉስ ብቻ ወይንም ደግሞ አእምሮስ ብቻ መሆን የለበትም፣ ወርዶ በስራ ላይ ውሎ መታየት አለበት። ደሃ ለምን ደሃ ሆነ ብለን ብንጠይቅ ስለማይሰራ ነው ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። እንዲሁ ቁጭ ብሎ እድሌ ነው ይላል። ደሞ እኮ የሚገርመው እኛ ስንቆጠር አብሮ ይቆጠራል። 1000 ብር ዘይት፣ 1000 ብር ዶሮ፣ ሙዝ በዳቦ ነው ፋሲካ ዘንድሮ። ይሄን ሙዝ በዳቦ እንግዲህ መቼ እንደሚፋቱት እኔ እንጃ። ብቻ እኔ ምን ማድረግ እንደምንችል አላውቅም። ይሄ በቃ እኔ በግ አይቻለሁ፣ በግ 15000፣ ዶሮ ደግሞ 1000 ብር ተብሏል። አይ ዋን ሺ ሲዶ ሶሲ ሶየ ደሞ ሰቅላት እኮ ነው እንዴ? ምን ማለቀ ጀርባ እንግዲህ በግ መሆኑ ነው። አረ በመከተሰ ነው ነው ገብቶ እዚህ ውስጥ 40 ሱፍ አለኝ፣ እዚህ ውስጥ 50 ሱፍ አለኝ፣ እዚህ ውስጥ 60 ሱፍ አለኝ፣ እዚህ ውስጥ 70 ሱፍ አለኝ። 30 40 50 60 70 80 90 100 ይሄ ነው መልኬ አይደል? እኔ ቺኮቹ የሚሆኑትን ልንገራችሁ እዚህ ጋር። ቤም አሁን እንደዚህ ናት ቺኳ። ቤም እቺ ናት ቺኳ፣ በኤዲት ማለት ነው። ትቃጥላለ አባቴ። እዚህም ድረስ የደረሱ ቺኮች አሉ። ትቃጥላለ አሁን እቺን አይተ አሁን እንደዚህ አየኝ። ልመለስ አፈርነና ወደ አፈር ትመለሳለ። ልመለስ ይሄ ነኝ። እውነት ነው። ይሄ ፊልተር ሰውን ሌላ ታሪክ ውስጥ ከቷል። በአካል ምናቃቸው ሆነ ቪዲዮ ላይ ደግሞ ፊልተር አድርገው ሲሰሩ በቃ ሌላ ሰው ምንም አይመሳሰሉ። ሰሞኑን ሶሻል ሚዲያ ላይ ያየሁት በጣም ያሳዘነኝ የእውነት በጣም ያፈርኩበት ቪዲዮ አለ። እስቲ ቪዲዮን እንመልከተው። ድብን አርገጣጣ መብረን ያ ሳብሩ ሰጣለሁ። ሽንት ነው እንግዲህ ሰጥቶ ተጣጣም ሳብር ሰጣለሁ ምን ነው ምን ያረጋል? ምንም ያረጋል። ሰው አሳሰብ እንዴት እንኳን ምንም አያውቅም። ደሙ ያስገደዳችሁ ነው 50 ብር ሰጣችሁ አለ። ለምን ተቀላቅላለሁ? ይበዛበታል። ትንሽ ሽንት ዲፋ ለምን ማለት ነው ብቻ ሰው እንዴት እኔ ሽንት ለ50 ብር ማተብር ትሰጣለህ? እኔ 50 ብር ሰጣለሁ። እግዚአብሔርን ጠጣ ሽንቱን ሰማችሁ? እዚህ ጠጣ ሽንቱን ድብን አድርገህ ጠጣ። 50 ብር ተወው። ይኸው ይኸው 50 ብር ማለት ከዚህ በላይ እንድታዩት አልፈልግም። ግን ማለት በጣም ነው የሚያሳፍረው። ማለት ይሄ ልጅ ምን ያገኛል እንደዚህ አድርጎ 50 ብር ሰጣለሁ ሽንቴን ጠጣ
በጣም የሚያሳፍር ተግባር ይህን ነገር ያደረግከው ሰው ይህን ቪዲዮ የምታይ ከሆነ በጣም የሚያሳፍር ስራ ነው የሰራው። በጣም ልታፍርበት ይገባል። በመጨረሻም አንድ በጣም ያሳዘነኝ ነገር አለ። እሱም ምንድን ነው? በትላንትናው ዕለት በጣም የምንወዳት አርቲስት ዘነቡ ህይወቱ አልፏል። የእውነት በጣም ነው ያዘንኩኝ። እንደሚታወቀው ያው በጡት ካንሰር ትንሽ ታማ ቆየት ብላ ነበረ። ትላንትና ህይወቱ አልፏል። በዚህም የተነሳ በጣም አዝኛለሁ። ለወዳጅ ዘመዶቿ እንዲሁም ለአድናቂዎቿ መጽናናትን እመኛለሁ። የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስጀምሩ ላይክ ያደረጋችሁ ሰዎች ቪዲዮ ላይክ ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰቡን ሁሉ አለው። በቀጣይ ባሪ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።